ሰላም ጤና ይስጥልን ክብራን ተመልካቾች ከሃይ ቴሌቪዥን የለቱን ያማርኛ ቋንቋ ዜናዎች ወደ እናንተ ይዘን ቀርበናል ከዜናዎች ጋር እሌንሽ መልስነኝ በቅርቢያም ዜና አረፍት ከ80 አመት በላይ የእስልምና ሃይማኖት ትምርትን በማስተማርና ትሉድን በግብረገብነት ሲቀርጹ የነበሩት ታላቁ አሊም ሙፍቲ ሼክ አደምቱላ አረፉ ታላቁ አሊም ሙፍቲ ሼክ አደምቱላ በህይወት ዘመናቸው ህዝባቸውንና ማህበረሰባቸውን በእውቀት ለመገንባት አሪያነት ያለው ሚናቸውን ተወጥተዋል ታላቁ አሊም ሙፍቲ አደምቱላ ከኢልም ስርጭት ባሻገር የኢትዮጵያ ሙስሊሞች ተቋም እንዲኖራቸው መጅሊሱን በማቋቋም ረገድ ያላቸው አስተዋጽኦ ከፍተኛ ነበር። በየአመቱ በርካታ ተማሪዎችን የሃይማኖት ትምህርት እያስተማሩ የሚያስመርቁና እስከ እድሜ ማብቃቸው ድረስ እንኳን ሲያስተምሩ የነበሩ ሲሆን በቅርቡ በርካታ ቁጥር ያላቸውን ተማሪዎቻቸውን በጨለንቆ አደራሽ ማስመርቃቸው ይታወሳል። ታላቁ አሊም ሙፍቲ ሼክ አደምቱላ ባጋጠማቸው ድንገተኛ ህመም ትላንት ከሰዓት ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸው በዛሬው ዕለት በሚኖርበት በሪ ጠያራ ወረዳ ሱቁል ቀበሌ ተፈጽመዋል። የሃሪ ብዙሃን መገናኛ ኤጀንሲም ለቤተሰቦቻቸውና ለወዳጅ ዘመዶቻቸው እንዲሁም ለመላው የሙስሊሙ ማህበረሰብ መጽናናትን ይመኛል። የታላቁ አሊም ሙፍቲ ሼክ አደምቱላ ህልፈትን ተከትሎ የሃሪ ብሔራዊ ክልላዊ መንግስት የተሰማውን ጥልቅ ሀዘን ገለጸ። የክልሉ መንግስት የተሰማውን ጥልቅ ሀዘን በክልሉ መንግስትና ህዝብ ስም የገለጸ ሲሆን ለቤተሰቦቻቸው ለወዳጅ ዘመዶቻቸውና ለመላው የእስልምና እምነት ተከታዮች መጽናናትን ተመኝቷል። የሃሪ ክልል ፖሊስ ኮሚሽንም በታላቁ አሊም ሼክ አደምቱላ የሃይማኖት መሪ ህልፈት የተሰማውን ጥልቅ ሀዘን ገልጿል። ለቤተሰቦቻቸው ለወዳጅ ዘመዶቻቸውና ለመላው የእስልምና እምነት ተከታዮች መጽናናትንም ተመኝቷል። በተያያዘ ዜና የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር በበኩላቸው በታላቁ አሊም ሙፍቲ ሼክ አደምቱላ ህልፈት የተሰማቸውን ሀዘን ገልጸዋል። ታላቁ የእስልምና መምህር የነበሩት ሼክ አደምቱላ ከዚህ ዓለም በሞት በመለየታቸው በድሬዳዋ አስተዳደርና ህዝብ በግሌ የተሰማኝን ጥልቅ ሀዘን እገልጻለሁ ብለዋል። ከንቲባው ለቤተሰቦቻቸውና ለመላው ህዝበ ሙስሊም መጽናናትን ተመኝቷል። የክልሉ ብልጽግና ፓርቲ ከፍተኛ አመራሮች በደም የተከበረ በላቤት አሰረ በሚል መሪ ሀሳብ በተዘጋጀ ሰነድ ላይ ውይይት ማካሄድ ጀመሩ። ለሁለት ተከታታይ ቀናት በሚካሄደው ውይይት ዘላቂ ሰላምና ቀጣይነት ያለው እድገት የማረጋገጥ ውጥኖች ላይ በተዘጋጀ ሰነድ ላይ የክልሉ ከፍተኛ አመራሮች የውይይት መድረክ የተካሄደ መሆኑን ከክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ያመላክታል። በውይይት መድረኩ ላይ የክልሉ ብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ አብዱል ሐኪም ዑመርን ጨምሮ ሌሎች ከፍተኛ አመራሮች ተገኝተዋል። በሐረማያ ዩኒቨርሲቲ ህይወት ፋና ሁሉን አቀፍ ልዩ ሆስፒታል የካንሰር ህክምና ማዕከል የጨረር ህክምና ሊጀምር መሆኑ ተገለጸ። በማዕከሉ የጨረር ህክምና መጀመሩ ህክምናውን ለማግኘት ይደረግ የነበረውን ጉዞ ከማስቀረት ባለፈ ህክምናውን በአፋጣኝ ለማግኘት ሁነኛ መፍትሄ ነውም ተብሏል። ለሐምዛ ዩሱፍ ዘገባ ምስጋና ኃይሉ። የሐረማያ ዩኒቨርሲቲ ህይወት ፋና ሁሉን አቀፍ ልዩ ሆስፒታል የዛሬ 3 ዓመት ባስገነባው የካንሰር ህክምና ማዕከል የኬሞትራፒ ህክምና አገልግሎት እየሰጠ ያለ ሲሆን እስካሁን 2000 ለሚሆኑ ታካሚዎች አገልግሎት መስጠቱን ከሆስፒታሉ ያገኘነው መረጃ ያመለክታል። አሁን ላይ ማዕከሉ ኬሞ ህክምና ባሻገር የጨረር ህክምና ለማስጀመር ዝግጅቱን ማጠናቀቁን በሆስፒታሉ የካንሰር ማዕከል ኃላፊ ዶክተር ብሩክ ሀብታሙ ገልጸዋል። አሁን የጨረር ህክምናውም የማጠናቀቂያ ደረጃው ላይ ደርሷል። በተቻለ አቅም ከሚቀጥለው ሳምንት ጀምሮ የጨረር ህክምና እንጀምራለን ብለን ተስፋ እናደርግ። እንደ ሀገራችን በጨረር የሚሰጥ የካንሰር ህክምና አዲስ አበባ ብቻ የሚሰጥ የነበረ ሲሆን ህክምናውን ለማግኘት ታካሚዎች አድካሚ ጉዞ ሲያደርጉ የነበረ ከመሆኑም ባለፈ በጊዜ ህክምና ባለማግኘታቸው ለከባድ ችግርና ለህልፈተ ህይወት ሲዳረጉ መቆየቱንም ጠቁሟል። በብዙ ቦታዎች አልነበረም ማለት በኢትዮጵያ አንድ ካንሰር ሴንተር ነበረን። ስለዚህ ሁሌም ጡት ይቆረጣል ብለን ነበር ያው እንደንትን የምንናገረው ማለት ነው። ምክንያቱም በጊዜያዊው ጨረር ለማግኘት ምናምን ስለሚከብደን ማለት ነው። አሁን ግን የጨረር ህክምናችን ኢቭን ከጀመረ ጡት ብቻ ማስቆረጥ ሳይሆን ጡቱንም የማዳን ሁሉ ማለት እብጠት ብቻ የማውጣት እሱ ግን ያው መጀመሪያ ጨረራችን በትክክል መጀመር አለበት። ግን ለሁሉም ሴት ጡት ይቆረጣል ማለት አይደለም። ያው በየቦታው የጨረር ህክምናዎች ከተስፋፉ ኢቭን ጡታቸውን ኢቭን ሳናስቆርጥ የጡቷን ብቻ የማከም እድል ይፈጠራል ማለት ነው። ዶክተር ብሩክ አክለውም እንደተናገሩት በሆስፒታሉ የጨረር ህክምና መጀመሩ እነዚህን ችግሮች ለማቃለል ፋይዳው የጎላ ነው ብለዋል። የካንሰር ህመም በተለያዩ ምክንያቶች የሚከሰት ሲሆን ህብረተሰቡም ጤናውን የመከታተል ባህሉን ማሳደግ እንዳለበት ኃላፊው ምክረ ሀሳብም ለግሰዋል።
ውድ ተመልካቾቻችን ከሐረሪ ቴሌቪዥን ዜናዎች እንደቀጠሉናቸው ወደ ሀገር አቀፍ ዘገባዎችን እናልፋለን። ሀገራዊ ምክክሩን አካታች ለማድረግ እያንዳንዱ የህብረተሰብ ክፍል የበኩሉን አስተዋጽኦ እንዲያደርግ ሀገራዊ የምክክር ኮሚሽን ጥሪ አቀረበ። በሌላ ዜና የ12ኛ ክፍል የሁለተኛ ዙር የተፈጥሮ ሳይንስ ፈተና ያለምንም ችግር በሁሉም የፈተና ጣቢያዎች በሰላም እየተካሄደ መሆኑን የትምህርት ሚኒስቴር አስታውቋል። እኝንና መሰል ሀገር አቀፍ ዘገባዎችን ገዛኝ አራጌ እንደሚከተል ያቀርባቸዋል። ሀገራዊ ምክክሩን አካታች ለማድረግ እያንዳንዱ የህብረተሰብ ክፍል የበኩሉን አስተዋጽኦ እንዲያደርግ ሀገራዊ ምክክር ኮሚሽን ጥሪ አቀረበ። በአጀንዳ ቀረጻ ላይ ከ1300 ወረዳዎች የተውጣጡ ተወካዮች እንደተሳተፉን ተጠቁሟል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አሪያ እንደገለጹት ኮሚሽኑ የተሰጠውን ኃላፊነት ለመወጣት ከፍተኛ ዝግጅት እያደረገ ሲሆን እስካሁን ባለው ሂደት ቅድመ ዝግጅትና የዝግጅት ምዕራፍ ምክክሩን አካታች ለማድረግ የሚያስችሉ ስራዎችን እያከናወነ ይገኛል። በዚህ መሰረት ኮሚሽኑ ሁሉም አካላትና የህብረተሰብ ክፍሎች አካታች ለማድረግ በሩ ክፍት መሆኑን ገልጸዋል። ኮሚሽኑ ስካውን የሰራው የ3 አመት እቅድ ዝግጅት በባለሙያ ማስገምገም የ2015 ስራ መርሃ ግብር ዝግጅት የበጀት ዝግጅት ውጭ ሀገር ከሚገኙ ድርጅቶች ጋር ግንኙነት ለማጠናከር የሚያስችሉ ስራዎችን ጨምሮ የሁለተኛ ምዕራፍ ዝግጅት ስራዎችን ለማገባደድ በሂደት ላይ ነው። ኮሚሽኑ ቀጣይ ትኩረት አቅጣጫ ማስቀመጡን የጠቆሙት ፕሮፌሰር መስፍን በዚህ መሰረት ወረዳዎችን የሚመሩ አመራሮችና ቅርንጫፍ ጽፈት ቤቶችንና መሃል ያለውን አመራር የሚመሩ ዘርፎች የተሳታፊዎች ልየታ አጀንዳ መረጣና ቀረጻ የሚያካሄዱ ዘርፎች እንዲሁም ግንዛቤ ማስጨበጥ የተለያዩ ስራዎች ስለመሰራታቸውም ተናግረዋል። የ12ኛ ክፍል የሁለተኛ ዙር የተፈጥሮ ሳይንስ ፈተና ያለምንም ችግር በሁሉም የፈተና ጣቢያዎች በሰላም እየተካሄደ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ፈተናው የትምህርት ሚኒስትሩ ባወጣው መርሃ ግብር መሰረት እየተካሄደ መሆኑን የገለጹት ሚኒስትሩ ከመጀመሪያው ዙር ተምረን በርካታ ነገሮችን ስላስተካከለን የዚህ ዙር ፈተና በተጀመረበት መልኩ እንደሚጠናቀቅ ተስፋ እናደርጋለን ብለዋል። ተማሪዎች በዩኒቨርሲቲ እንዲፈተኑ መደረጉ በትምህርት ስርዓቱ ላይ ያለውን የሞራል ስብራት የሚጠግን መሆኑን ፕሮፌሰር ብርሃኑ ገልጸዋል። ይህም ከፍተኛ ትርጉም እንዳለው ማህበረሰቡ በሚገባ የተረዳና የደገፈው በመሆኑ በጣም ደስተኛ ነኝ ብለዋል። የሁለተኛው ዙር ፈተና ከጅምሩ ምንም ችግር አላየንበትም ያሉት ሚኒስትሩ በቀጣይም በፈተና ስርዓቱ ያለውን ችግሮች ሙሉ በሙሉ ቀርፈን ወደ አዲስ ምዕራፍ እንገባለን ብለዋል። የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወሮታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። ባንኩ በቅርቡ ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወሮታ ከፍላለው ማለቱን ተከትሎ ነው ስለአጠቃላይ መመሪያው ዛሬ ማብራሪያ የሰጠው። በዚህም መሰረት ከተፈቀደለት በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ማከማቸት፣ ሐሰተኛ የገንዘብ ህትመት መፈጸም፣ የወርቅ ክምችትና ገንዘብን በህገወጥ መንገድ ያለ ፈቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ዜጎችም ለሚሰጡ ጥቆማ ወሮታ እንደሚከፍላቸው ተገልጿል። በባንኩ ከተፈቀደው በላይ ገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25,000 ብር ወሮታ እንደሚከፍልም ጠቁሟል። ለግለሰቦች በቀን ከ100,000 ብር በላይ መያዝ፣ ለተቋማት በቀን ከ200,000 ብር በላይ መያዝ የተከለከለ ነው ተብሏል። ይህን መመሪያ የተላለፈ ግለሰብ ወይም ተቋም ለጠቆመ ሚስጥራዊነቱ በተጠበቀ መልኩ ወሮታው ተፈጻሚ እንደሚሆንም ገልጸዋል። ጥፋተኛ ሆኖ የተገኘ ግለሰብ በከባድ የኢኮኖሚ ወንጀል እስከ 15 ዓመት ጽኑ እስራት እንደሚቀጣም ነው የተመላከተው። ከዓለም ባንክና ከአይኤምኤፍ ጉባኤ ጎን ለጎን የገንዘብ ሚኒስትር አህመድ ሺዴ ከዩናይትድ ኪንግደም የልማት ሚኒስትር ቪኬ ፎርድ ጋር በአሜሪካ ተወያዩ። አቶ አህመድ ሺዴ ለሚኒስትሩ እንዳብራሩት የኢትዮጵያ መንግስት በኢኮኖሚ ላይ ትልቅ ሪፎርም ስራ እያከናወነ መሆኑን ገልጸዋል። የሰላም ሂደት የተለያዩ ተግዳሮቶች ቢያጋጥሙንም አሁንም የመንግስት አቋም ያልተለወጠ መሆኑን አስታውሰዋል። አሁን ለኢትዮጵያን እየገጠማት ያሉ ችግሮችን ለመፍታት የልማት አጋሮችና ዓለም አቀፍ የፋይናንስ ተቋማት ድጋፍ እንደሚያስፈልግም አቶ አህመድ ሺዴ ተናግረዋል። ቪኬ ፎርድ በበኩላቸው ዩኬ አሁንም የሰላም ሂደቱ እንደምትደግፍ ገልጸው የሰብአዊ ድጋፍ ለተጎዱ አካባቢዎች ለማድረግም ዩኬ አሁንም ዝግጁ ናት ብለዋል። ተመልካቾቻችን ከሐረሪ ቴሌቪዥን ለዕለቱ የነበሩን ዜናዎች ይህን ይመስሉ ነበር። ከቀሪ መሰናዶች ጋር መልካም ቆይታ። ጤና ይስጥልን።